الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وصحبه أجمعين. وبعد، أحبتي في الله، انقديه زارم عند حديث إذن بك بلنال يزاريونم حديث بخارينا مسلم يزقبوت سيهن بتلق صحابي أبي هريرة رضي الله عنه أرضاه يتستلالف حديثنا. بزي حديث لي رسول عليه الصلاة والسلام عند ويمهلت يا عبادة يأملكو عينة وجم بمانسات يالا تشون تروفاتنا يالا تشون درجة يتقمون. أبي هريرة رضي الله عنه أرضاه ملالو أن رسول الله صلى الله عليه وسلم قال: العمرة إلى العمرة كفارة لما بينهما، والحج المبرور ليس له جزاء إلا الجنة. قريب زي حديث تلقوا صحابي أبو هريرة رضي الله عنه أرضاه كرسول عليه الصلاة والسلام مزو لن يمياستر اللفو للملك من دنو رسول عليه الصلاة والسلام اندي بلوال بمالتنا العمرة إلى العمرة عند سو عند قزي عمران أدرقو ليلان عمراء دقمو اسكمي أدر قدرس ويم بهولتو عمراء وجمها كريال لون ونجلوش عمراتها بسالج. لمسالي سويو يزاري أمت عمراء درقو نبر كذابوها لازاري متو عمراء درقا سلزي يزاري أمت كادر رقا قزي جمروس كاون درسيا اللون اسكمية درسيا اللون ونجل تاب بسالج تاسمرالج مثل أنت هلو بهلتو عمراوش مهكل ياللون ونجل ياسمر على البلو مالت تنانش هونو ونجلو تشنة وبلو علماء وشاتشين نقرال قتلو رسول عليه الصلاة والسلام بحديث وست ياسك أمتو لن نقرال هننو حديث سنام والله والحج المبرور ليس له جزاء إلا الجنة لال عندو تككلن ياي هنا الله سبحانه وتعالى التهم سبت حرام قنزب يالتكالك قلبت ملكام سراوتش بزوبت حج الله زندا جنة إنجي للا من دا يلوم إلى الرسول عليه الصلاة والسلام الله يوفق أن بارك الله فيكم تملكت الله سبحانه وتعالى زندا توداجي هنا الله سبحانه وتعالى زندا ملكامي هنا تكبين يلو حج جنة جيل لا من ديلو الله أكبر المبرور مالت مدفون القريل اللبت الله يهلتام مسبت ملكم سرايا بزابت عندهم دقمو الله سبحانه وتعالى زنداتك أبينة يا قنية حج مالتنا. إذن عمره ما أدرك يالو تروفات يالو فضل بتأمت لك نو مالتنا سبحان الله حج دقمو سويو بما أدركو
አላሁ ሱብሃነሁ ወተዓላ ዘንዳ የሚያገኘው ሽልማት የሰው ልጆች ሁሉ የሚመኙትና የሰው ልጆች ሁሉ የሚለፉለት የሚጓጉለት ጀነት እንደሆነ ረሱል አለይሂ ሰላቱ ወሰላም የተናገሩበት ሐዲስ ነው። ነዓም እሺ፣ ዑምራ ማድረግ ትናንሽ ወንጀሎችን ነው የሚያስምረው ካልን፣ ሐጅ ማድረግስ ለምን ረሱል አለይሂ ሰላቱ ወሰላም በዚህ ሐዲስ ላይ ليس له جزاء الا الجنه حج ያደረገ ሰው ተቀባይነት ያለው ከመጥፎ ነገር ይራቀ መጥፎ ከመናገር መጥፎን ከመስራት ይራቀ የሆነ حج ያደረገ የሆነ ሰው الله سبحانه وتعالى ይመነዳው ጀነት ነው ካልን حج ወንጀሎችን ሁሉ ያስመራል ማለት ነው የሚል ጥያቄ እንዲነሳ ያደርጋል። አንዳንድ ዑለማዎች ምን አሉ? ይህ ሐዲስ የሚያመለክተው ይህ ሐዲስና ሌሎችም ሐዲሶች ሐጅን በተመለከተ من حج فلم يرفث ولم يفسق وجبت له الجنة እንግዲህ በኢህራም በحج ጊዜ ከሚስቱ ጋር ግንኙነትን ሳይደርግ ማንኛውንም አይነትም ወንጀል ሳይሰራ ሐጅን ያደረገ የሆነ ሰው አላህን ሳይምጽ ማለት ነው ጀነት ግድ ሆነለት የሚል ሐዲስ አለ። ሰሂህ የሆነ ሐዲስ እንደዚህና እነዚህ መሰል የሆኑ ሐዲሶች የሚያመለክቱት ሐጅን ተገቢው በሆነ መልኩ ያደረገ የሆነ ሰው ጀነት እንደሚገባ ነው። በሌላ ሐዲስ እንደውም ሰውየው ሐጁን ተገቢ በሆነ መልኩ ያደረገ የሆነ እንደሆነ አላሁ ሱብሃነሁ ወተዓላ በሚፈልገው መልኩ ያከናወነው የሆነ እንደሆነ ረጃ ከየውሚ ወለደቱ ኡሙሁ ልክ እናቱ እንደወለደችው ቀን ሆኖ ከወንጀል ታጥቦ ይመለሳል የሚል ሐዲስ አለ። እነዚህ ሐዲሶች ታዲያ ወንጀሎች በአጠቃላይ እንደሚማሩለት አያመለክቱም ወይ የሚል ጥያቄ ያስነሳል። ባረከላሁ ፊኩ። እዚህ ጋር ዑለማዎች ሁለት ራእይ አላቸው። አንዳንድ ዑለማዎች ምን አሉ? እርግጥ ነው ሐጅ ትላልቅም ትናንሽም ወንጀል በአጠቃላይ ያስመራል፣ ይሄ ነው ሐዲሱ የሚያስጨብጠን ቁም ነገር ይሄ ነው አሉ። ሌሎቹ ደግሞ ምን አሉ? አይደለም ሐጅ ዒባዳነቱ ከሶላት የበለጠ አይደለም። ሶላት ይቀድማል ከሐጅ። ሶላት በእያንዳንዱ ሰው ላይ ግድ ነው፣ ሐጅ ግን በሚችለው ሰው ላይ ነው ግድ የሆነው። ደረጃቸው ይለያያል፣ ምንም እንኳን የኢስላም ማዕዘናት ቢሆኑም ሁለቱ እና ሶላት እንኳን ሰውየው በመስገዱ የሚያስምርለት ትናንሽ ወንጀሎችን ብቻ ከሆነ ሐጅ ከሶላት የማይበልጥ በመሆኑ ትላልቅ ወንጀሎችን ማስመር አይችልም ልክ እንደ ሶላት ብለው ይናገራሉ። ትላልቅ ወንጀሎችን ቢያስምር ኖሮ ከሐጅ የበለጠ ሶላት ባስማረ ነበረ። ስለዚህ ሐጅም ልክ እንደ ሶላት የሚያስምርልን ትናንሽ ወንጀሎችን ነው ብለው ይናገራሉ። ዑለማዎች ይህንን ሲያጠቃልሉ ስለሰሱት ምን አሉ? በመሰረቱ እኮ አንድ ሰው ሐጅ በሚያደርግበት ጊዜ ልብ ውስጥ ያለውን በአጠቃላይ ነገር አውጥቶ ዘርግፎ መጥፎ ነገሩን ወደ አላሁ ሱብሃነሁ ወተዓላ ተመልሶ ሁለተኛ ቀደም ሲል የሰራቸውን ወንጀሎች አልሰራም ብሎ ወደ አላህ ተመልሶ ነው የሚያደርገው። የሰው ልጅ ተውበት አድርጎ ነው ጸጽቶ ነው ተመልሶ ነው የሚያደርገው። ስለዚህ ትላልቅ ወንጀሎችን ደግሞ የሚያስምረው መስፈርቱ ምንድን ነው? ተውበት ነው። ተውበትን ስለሚያደርግ ያ ሰውዬ በሐጅ ጊዜ ተውበትን አድርጎ ከመጣ ወደ አላህ ተመልሶ ጸጸት ገብቶ ከመጣ ይሄ ሰውዬ
ወንጀሉ በአጠቃላይ ታብሶለት ይመለሳል። ምናልባት አንድ ነገር ሲቀር ያ ምንድነው? የሰው ሐቅ የሰው በደል የፈጸመ ከሆነ የሰዎችን ገንዘብ ከበላ የሰዎችን አደራ ካጎደለ ሰዎችን ከሰደበ ከዘለፈ እነሱን ወይ ሐቃቸው መስጠት ወይ አውፍ ማስባል ይኖርበታል ማለት ነው። ግልጽ ነው። ባረከላሁ ፊኩም። ኢዘን ዑምራና ሐጅ ማድረግ ያለው ትሩፋት በጣም ትልቅ ነው ማለት ነው። ዑምራ ማድረግ ወንጀልን ያስመራል፣ ወንጀልን ያራግፋል። በአንጻሩ ደግሞ ሐጅ ማድረግ አባ አላህ ይወፍቀን ባረከላሁ ፊኩም፣ አላህ ትክክለኛ የሆነ ተቀባይነት ያለውን ሐጅ ለሁላችንም ይጻፍልን። ነዓም ምንም አይነት ጥፋት የሌለበት እንከን የሌለበት አላህም ማመጽ ፈጽሞ የሌለበት የወደፊት መንገዳችንንም እንደዚሁ ደግሞ ብሩህ የሚያደርግ ሐጅ አላሁ ሱብሓነሁ ወተዓላ ይወፍቀን። ኢዘን አህበቲ ፊላህ ሐጅ እጅጉን ትልቅ የሆነ ምንዳ የሚያስገኝ የአምልኮ ዘርፍ ነው። እናም ረሱል ዓለይሂ ሰላቱ ወሰላም የሰው ልጆች የሚሰሩት ወንጀል በአጠቃላይ እንዲማርላቸው ትላንትና ባየነው መሰረት በየዕለቱ ወንጀሉ እንዲማርለት ከሰላት እስከ ሰላት ያሉ ሰላቶች ወይም ከዙሁር እስከ አስር ከአስር እስከ መግሪብ ያሉ እንዲህ በምንሰግድበት ሰዓት ወንጀላችን እየተራገፈ ነው የሚሄደው። ይሄን ጠቁሞናል። በየቀኑ ወንጀሎቻችን ይማራሉ። ሁለተኛ በየሳምንቱ እንደገና ደግሞ ከጁምዓ እስከ ጁምዓ ስንሰግድ እንደዚሁ ይታበሳል። ሶስተኛ ደግሞ አመታዊ አለ። ይሄ አመታዊው ምናልባትም በረመዳን ወር አላሁ ሱብሓነሁ ወተዓላ የወፈቃቸው ሰዎች የሚያገኙት ትልቅ የሆነ ሽልማት ነው። እንደዚሁ ደግሞ ከዛም በላይ ደግሞ አለ። ከአመት በላይ ሐጅ ለምሳሌ አጠቃላይ ሰብስቦ የሚያሳብስ የሆነ የአምልኮ ዘርፍ ነው። ዑምራ ራሱ ዛሬ አድርገህ የዛሬ አራት የዛሬ አምስት ዓመት ብታረገው በሁለቱ መካከል ያለውን ወንጀል አጥቦ አብሶ የሚያስወግድ የአምልኮ ዘርፍ ነው። በአላሁ ሱብሓነሁ ወተዓላ ፍቃድ አላህ ምክንያት አድርጎታል። ወላሂ ይህ ሁሉ የሚያመለክተው አላሁ ሱብሓነሁ ወተዓላ እጅጉን በጣም አዛኝ የሆነ ጌታ፣ እውነትም የፍቅር ጌታ። አላሁ ሱብሓነሁ ወተዓላ በእኛና በሱ መካከል ያለው ግንኙነት አላቃ ፍቅር ላይ የተመሰረተ እንዲሆን የሚሻ ጌታ እንደሆነ የሚያመለክት ነው። በጣም የሚያሳዝነው ግን ወንጀሉ በቀን እንዲማርለት አላሁ ሱብሓነሁ ወተዓላ ሰበብ አድርጎለት እንዲሁም በሳምንት በአመት ሌሎችንም አጋጣሚ አድርጎለት ሲያበቃ ግን አሻፈረኝ ብሎ የሚያምስ ሰው መኖሩ ነው። ሱብሓነላህ። አህበቲ ፊላህ እነዚህ አላሁ ሱብሓነሁ ወተዓላ ያስቀመጠልንን አጋጣሚዎች ሁላችንም ልንጠቀም ይገባል። ሰው ሆኖ የማያጠፋ የማይሳት የለም። ዛሬማ ሱብሓነላህ ምናልባትም ወንጀል እኮ ልክ እንደ መሰረታዊ የቀን ተግባራችን ሆኗል። አይደለም እንዴ? ብዙ ወንጀሎችን ነው በቀን የምንሰራው። ይሄ እኮ ማህበራዊ ሚዲያ ከመጣ በኋላ ችግራችን ወንጀላችን በጣም እየበዛ ነው። ተሳዳቢው በዛ፣ ዘላፊው በዛ፣ ሰዎችን የሚነውረው በዛ። የራሱን አይብ ትቶ የሰዎችን ብቻ የሚከታተል ሰው ተበራከተ። የራሳችንን አይብ በማየት አላሁ ሱብሓነሁ ወተዓላ እንዲምርልን ሁላችንም እንማጸነው። እንዲህ አይነት መልካም ስራዎችንም ደግሞ እናብዛ። ሀዛ ወላሁ አለም። በመጨረሻም አላሁ ሱብሓነሁ ወተዓላ ዑምራንም ሐጅንም ይወፍቀን ሁላችንንም ኢንሻአላህ። ወጀዛኩም አላሁ ኸይራ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።